ሰላም ሰላም የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች እንደምናላችሁ በመላው ዓለም ያላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ይሁን። እኔ እግዚአብሔር ሰው ነቢይ ደረሰ ነኝ። በፊታችን ጁላይ 1 ጁላይ 2 ጁላይ 3 አርብ ቅዳሜ እሁድ በአገሩ ሰዓት አቆጣጠር ከሰዓት በኋላ ልክ ከ5 ሰዓት ወይም 5 ፒኤም ላይ 5 ፒኤም ላይ የሚጀምር ትልቅ ኮንፈረንስ አለ። ይሄ ኮንፈረንስ በዩናይትድ አረብ ኤምሬት ሻርጃ አሪያና ሆቴል ላይ በዚህ ፕሮግራም ሁላችሁንም ጋብዣለሁ። ይሄ ፕሮግራም ለአምስተኛ ጊዜ ለዩናይትድ አረብ ኤምሬት ቅዱሳን በረከት የሆነ ብዙ ሰዎች የሚፈቱበት ብዙ ሰዎች የሚፈወሱበት የብዙ ሰዎች ቀንበር የሚሰበርበት የዘር ማንዘር መርገም የሚሰበርበት በሽታ የሚፈወስበት እግዚአብሔር ትላልቅ የልቡን አጀንዳ የሚናገርበት ፕሮፌቲካል ሪቫይቫል ፕሮግራም እግዚአብሔር አምላክ የተባረከ ይሁን። ይሄን ድንቅ ፕሮግራም ሁላችሁ መጣችሁ በረከታችሁን እንድትወስዱ እግዚአብሔር አምላክ በዚህ ቀጥሯል። አሪያና ሆቴል ሻርጃ ላይ እግዚአብሔር አምላክ ይባረክ። ይህ አምስተኛ ኮንፈረንሳችን ነው። እግዚአብሔር አምላክ ድንቅ ነገር ያደርጋል። አርብለታ በአገሩ ሰዓት አቆጣጠር ከ5 ሰዓት ጀምሮ የሚጀምር ቅዳሜለታ ከ5 ሰዓት ጀምሮ እሁድ እንዲሁ ከ5 ሰዓት ጀምሮ የሚጀምር ትልቅ ኮንፈረንስ ነው ይሄ ሪቫይቫል ፕሮግራም። ሁላችሁም ቀደም ብላችሁ ፕሮግራም እንድትይዙ በዛው አካባቢ ያላችሁ ኦንላይን ላይ ዱባይ ላይ ያላችሁ እንዲሁም ደግሞ አጅማን ያላችሁ ሌሎችም ኦማን ላይ ያላችሁ ጆርዳን ላይ ያላችሁ በዚህ ቀጠሮ አርጋችሁ እንድትመጡ እግዚአብሔር አምላክ ይባረክ። አስደናቂ ፕሮግራም ነው። ጌታ ስሙ የተባረከ ይሁን። እዛ ብዙ ቦታዎች ተዘጋጅተዋል ለእናንተ። መታችሁ ይህን ፕሮግራም ተካፈሉ። እግዚአብሔር ድንቅ ነገር ያደርጋል። ያንቺ ተራ ነው፣ ያንተ ተራ ነው። ሁላችሁንም ጋብዣለሁ። እግዚአብሔር ይባርካችሁ። ተባረኩ። ታላቅ ኮንፈረንስ በዩናይትድ አረብ ኤምሬትስ ሻርጃ። እግዚአብሔር በሰጠን ራእይ መሰረት ታላቅ የሆነ ትንቢታዊ ኮንፈረንስ በዩኤኢ ሻርጃ ልናደርግ መሆኑን ስናበስራችሁ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር አርብ ጁላይ 1 ቅዳሜ ጁላይ 2 እሁድ ጁላይ 3 በሻርጃ አሪያና ሆቴል 4 ፒኤም ላይ በኢትዮጵያ የጊዜ አቆጣጠር ደግሞ ሰኔ 24 ሰኔ 25 እና ሰኔ 26 እንደ ኢትዮጵያ የሰዓት አቆጣጠር ከቀኑ 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በነዚህ ተከታታይ ቀናት እግዚአብሔር አምላክ ለምድራችን ቀብ ተሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። በተጨማሪም በድንቅ ዝማሬ አገልግሎቷ የምናቃት ዘማሪት መክሊት ማሞ ጉባኤውን በአምልኮ ትመራዋለች። ደውያን ይፈወሳሉ። ባጋንንት ስራት ይወደቁ ነፃ ይወጣሉ። ነፍሳት በትንቢት ይጽናናሉ፣ ተስፋን ይሞላሉ። ልብ ይበሉ፣ ጁላይ 1 ጁላይ 2 እና ጁላይ 3 በተዘጋጀው ትንቢታዊ ጉብኝት ላይ በጭራሽ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል። ሁላችሁም ተጋብዛችኋል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት ቀጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +971 563 480 860 ከቅባት ፍረት የተነሳ ቀንበር ይሰበራል። አናይንቲንግ ቲቪ